ባሳለፍነው ሐሙስ ለታዊ የኮሮና ቫይረስ ምርመራ ውጤት አሃዛዊ መረጃዎች ቀጥር ላይ በጤና ሚኒስቴር ይፋ ሲሆኑ በለቱ ቫይረሱ የተገኘባቸው ዜጎች ቁጥር 25 እንደነበር መግለጹ ይታወሳል። ይሁንና ከሰዓት በኋላ በትግራይ ክልል በተደረገ ምርመራ ሌሎች 4 ሰዎች ቫይረሱ እንደተገኘባቸው የሚገልጽ መረጃ ወጥቷል። የጤና ሚኒስቴርም ይህንኑ መረጃ ሐሙስ ምሽት በማካተት አጠቃላዩ ቁጥር 29 መሆኑን ገልጿል። እኛም ለመሆኑ በክልሎችና በብሔራዊ ኮሚቴው መካከለ ያለው የመረጃ ፍሰት ምን ይመስላል? አለመናበቡ ወይም መዘግየቱስ እንዴት ተፈጠረ ስንል የኢትዮጵያ ህብረተሰብ ጤና ኢንስቲትዩትን ጠይቀናል። በኢንስቲትዩቱ የኮቪድ-19 ቅድመ ዝግጅትና ምላሽ አስተባባሪ የሆኑት አቶ ዘውዱ አሰፋ ምላሽ ሰጥተውናል። የቀን ውሎ ሪፖርቶቻችንን ከ3:30 ድረስ ሰበስባለን። በተለይ የተለያዩ የተሰሩ ስራዎችን በክልልም በዚህ በአገር አቀፍ ደረጃ በፌደራል ውስጥም በሚሰሩ ስራዎችን በኤመርጀንሲ ኦፕሬሽን ሴንተሩ በተለይ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት በሚገኘው ብሔራዊ የማስተባበሪያ ማዕከል ቀን 3:30 ድረስ በመሰብሰብ እስከ ሌሊት ድረስ ለተለያዩ አካላት የተሰሩ ስራዎችን ዲስትሪቢዩት እናደርጋለን። ሌላው ደግሞ ከዚህ ከበሽታው ስርጭትና የላብራቶሪ ምርመራ ጋር ተያይዞ ደግሞ በቀን አንድ ጊዜ ሙሉ መረጃዎችን ከክልሎችም ክልሎች እስከ ሳይሆን የዩኒቨርሲቲ ላብራቶሪ ምርመራ የሚያካሄዱ ጋም በመሰብሰብ ጠዋት 1:00-2:00 በመሰብሰብ ከዛ በኋላ ደግሞ ለማህበረሰቡ የተገኙትን ውጤቶች በግልጽ እስከ 7:00 ድረስ ያው ከ4:00 ጀምሮ ለማህበረሰቡ የምናሳውቅበት አሰራር ነው ያለን። ማለት ምናልባት እንግዲህ ላብራቶሪ ምርመራው የትኛውም ክልል በደረሰበት ሰዓት መረጃዎቹን እንቀበላለን። መጀመሪያ ባልኩት አሰራር መሰረት ጠዋት ይሄንን ለማህበረሰቡ ግልጽ የምናደርግበት ሰዓት ላይ የደረሱትን መረጃዎችን በምናደርሰው። ስለዚህ ትናንትና የተፈጠረው ምናልባት በዛ ልክ የሆነው ነው እንጂ ምንም ከክልሉ ጋርም ወይም ከዚህ ከናሽናልም ሪፖርት ላለማድረግ የነበረ አልነበረም። ስለዚህ ስቴትመንት ከወጣ በኋላ የመጣ ሪፖርት ነው፣ ኦፊሻል ሪፖርት የተቀበል ነው። የቀን ውሎ ሪፖርት ለማህበረሰቡ ካሳወቅን በኋላ ስለሆነ መረጃው የደረሰው። ምናልባት እንግዲህ ለማህበረሰቡ ሲባል በተለያየ መልኩ መረጃዎች ወጥቶ ሊሆን ይችላል።